አንተን ፈርቼ ይሆን አላውቅም ግን ፍቅሬ የውነት ነው ቤሉል በቅርባሽ ልቤ እስከ ዘላለም አልነገርም ግን አንተ በሕይወት እስካለ ድረስ ህሊና በፍጹም አይተውህም ትሰቃያለህ በሽር በሽር እባክህ ተነሶ ነገሩ እንደምታስበው አይደለም ያህል ማለትም በዙሪያሽ ያለውን ሰው ሁሉ አትመኝ ለምንድነው ሁሉም ሰው ይሄ ጋብቻ ላይ ተቃውሞ ያላቸው የሆነ ነገር አለ እየተፈጠረ ያለውን ነገር ንገረኝ ቤሉል የምታውቂኝ ከሆነ እኔም ራሴን ማውቀው ከሆነ ይሄ ሰርግ መቼም ቢሆን አይፈጠርም የተከለከለ ዘወትር ከሰኞ እስከ አርብ ከምሽቱ 1 ሰዓት ላይ በቃና